ሞባይላችንን ቻርጅ ላይ ምናምን አድርገነው ስልክ ቢደወልልን የደወሉልን ደንበኛ ስማቸው እንዳይታይ፣ ስልክ ቁጥራቸው እንዳይታይ እንዲሁም የተደወለልንን ስልክ ሌላ ሰው እንዳያነሳብን እንዴት ማድረግ እንችላለን? ሰላም ክቡራን የቃሲም ቲዩብ ቤተሰቦች፣ ቃሲም ነኝ። በዚህ ቪዲዮ ይህንን ጠቃሚ ጉዳይ በዝርዝርና በግልጽ ሁኔታ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ከኔ ጋር ቆዩ። ከዚያ በፊት ግን ለዚህ ምርጥና አስተማሪ ቻናል አዲስ የሆናችሁ በቀላሉ ቻናሉን ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ። እንዲሁም በየወቅቱ የምንለቃቸውን ጠቃሚና አስተማሪ ቪዲዮዎችም ቶሎ እንዲደርሷችሁ የደውል ምልክቷን ነክታችሁ ኦል የሚለውን ምረጡ። አሁን ወደ ጉዳይ በመጀመሪያ ይህንን አፕሊኬሽን ነው የምንጠቀመው። ሊንኩን በቴሌግራም ቻናል ላይ አስቀምጥላችኋለሁ። እሱም በመንካት በቀላሉ ማውረድ ትችላላችሁ። ይህንን አፕሊኬሽን ከፍተዋለን። እንደምትመለከቱት አፕሊኬሽኑን ስንከፍተው በዚህ መልኩ ይመጣልናል። የመጀመሪያው ድሮ ኦቨር አዘር አፕሊኬሽንስ የሚለውን ይችን ኤክስ እናደርጋታለን። ከዚያም ታች ላይ ኦኬ እንላለን። እሺ እዚህ ጋር ፐርሚሽኑን እናበራለን፣ አለው እናደርጋለን። ከዚያም አንድ ጊዜ ወደ ኋላ እንመለሳለን። እንደምትመለከቱት ሪድ ፍሮም ስቴት የሚል ሁለተኛውንም ኤክስ የምትለውን እንነካለን። ከዚያም አለው እናደርጋለን። እዚህ ጋር ተመለከቱት ሴት ሎክ ታይፕ የሚለው ተከፍቶልናል። እሱን ክሊክ እናደርጋለን። በፒን ኮድ ላድርግላችሁ ወይንስ በፓተርናችሁ ይለናል። እኔ ለምሳሌ በፒን ኮድ መረጥኩኝ። እሱን ስመርጥ እንደምትመለከቱት ሴት ፒን የሚል ኦፕሽን እዚህ ጋር ተከፍቶልናል። ይህንን አንድ ጊዜ ክሊክ እናደርጋለን። አሁን ፒን እናስገባለን፣ የማንረሳውን ፒን ኮድ። እኔ ለምሳሌ 0808 የሚል አስገባሁኝ። ከዚያም ኔክስት እንለዋለን። አሁንም ይህንን ሪኢንተር ፒን እያለን ነው። እንደገና ድገም እያለኝ ነው ለማረጋገጥ ስለሚፈልግ አፕሊኬሽኑ 0808 የሚል አስገባሁ። አሁን ታች ላይ ኮንፊርም የሚለውን ክሊክ እናደርጋለን። አሁን ሶስተኛው ኦፕሽን ተከፍቶልናል። ቼንጅ ፒን ኮድ ይለናል። ፒን ኮድ መቀየር ትፈልጋላችሁ የሚል ነው። እኔ ይሄንን አልፈዋለሁ። አራተኛው ላይ ኢኔብል ሎክ ቁልፍ አስቀምጥ ነው የሚለው። ይሄንን አንድ ጊዜ ክሊክ ስናደርግ እዚህ ጋር ቲክ ያደርገዋል እንደምትመለከቱት። አሁን ስልክ ቢደወልልን ስልካችን ቻርጅም ላይ አድርገነው ሊሆን ይችላል። የትም ቦታ ላይ ስልክ ቢደወልልን የደወሉልን ሰዎች ስማቸው አይታይም፣ ስልክ ቁጥራቸው አይታይም። ከኛም ውጪ ሌላ ሰው ስልኩን ሊያነሳው አይችልም። እኛ ግን ስልክ ሲደወልልን ወዲያውኑ ፒን ኮዳችንን አሁን ያስገባነው ፒን ኮድ እናንተም የራሳችሁን ማለት ነው አስገብተን የደወሉልንም ደንበኛ ስማቸውንም ስልክ ቁጥራቸውን ማየት እንችላለን፣ ስልኩንም ማንሳት እንችላለን። ከኛ ውጪ ግን ማንንም ያን ማድረግ አይችልም። ይህንን ቪዲዮ ከወደዳችሁት እንደተለመደው ላይክ መግጨት እንዳትረሱ። ለዚህ አስተማሪና ምርጥ ቻናል አዲስ የሆናችሁም በቀላሉ ሰብስክራይብ በማድረግ የቻናላችን ቤተሰብ ሆኖ ፒስ